የመጣሁት ከጮኮ ነው። ሲሜ በላይነሽ አስፋው ባላለሁኝ አሁን እንዳያቾኝ አይደለም በጣም በጣም የማስነውር ነገር አለ። አሁን እድሜን ታላቾ እናንተ በዚህ እድሜ ደም ይፈስብኛል። እየፈራሁኝ እየደነገጥኩ እያፈርኩ እሄዳለሁ። እለታት አንድ ቀን እቺ ልጄ ናትና መጣች። ተነሺ አለችኝ። አለድም ከእንግዲህ ወዲህ ምን ጠቅማለሁ? አለድም ብዬ እምቢ አልኳት። ለሰው ሲሞታ ነገረች። እሷን ከማሳፍር ብዬ መጣሁ ከሷ ጋር። መጥቼ ገዝዋስ ገዛን እዛ ገባን። ይራኛው ቤት ገባን አደር። አሁን ሐዋርያው በዚህ አልፎ ሲሄድ ከኋላ እንዲህ አድርጌ ኮቱን ያዝኩ። እንዲህ አድርጎ አይቶ ይሁንልሽ አለኝ። ሁነትም ይሁንልሽ አለኝ። ሁነትም ሆነልኝ። አረ ይህን ጌታ እስቲ ይሄው ሰው ሆኜ እየሸተትኩ እየሸተትኩ ቆም ያለሁኝ። ክብር ምስጋና ለእግዚአብሔር ይሁን። ልጃቸው ናትና ወደ ገሳውንስም እንድትገባ ያለውን ነገር እሷ ናት እንታያቸው። ምን ነበር የሚያማቸው? ምንድን ነው? ማጸኗ ይወርዳል። እኔ ማለት ስራ ቦታ ያለው አክስቴ ደወለችኝና እናትሽ እንዲላ ሆስፒታል አስገብቻለሁ አለችኝ። ስትለኝ ደንግጬ ምን ሆና ነው ብዬ ስል ደሟ ይፈሳል ማጸኗ ወርዷል መንቀሳቀስ አትችልም አለችኝ። ስትለኝ ቀኑ አርብ ነውና እሷ የኦርቶዶክስ ናት ጌታን አታውቅም። አንድ ዶክተር እዛ ምንም እንዳታረጊያት አንድ ዶክተር አለ አዋሳ አዲስ የመጣ ወደዛ አስገባታለሁ ማክሰኞ ማታ ይገባል ሮብ ቀኑን ሁሉ እየፈወሰ ስለሚውል ማለት አኪም በእያከመ ስለሚውል ጉባኤ ለጌታ ክብር ይሁን ዘንድ በእግሩ ቆሞ ይህን የሰራው የናዝሬቱ ኢየሱስ ነው። በእግሩ ቆሞ ያመስግን። እኛ ለጌታ ክብር እንበረከካለን። ያ አኪም ቤት ምንም መድኃኒት እንጂ ፈውስ የለም። ማጸኗ ወርዷል፣ ደሟ ይፈሳል፣ ሆስፒታል አስገብታለች። የማደርገው ነገር ግራ ሲገባኝ ማክሰኞ ቀን ወደ ነብቻ ድርሻት አንዳች ነገር አኪም እንዳያደርጋት አልኩኝ። ማክሰኞ ቀን ዶክተሩ ይገባል ሮብ ቀኑን ሙሉ ያከመ ስለሚውል ወደ እኔ አምጫት የማጸን ስፔሻል ወጥቷል አልኳት። እሻለችና ወደ እኔ ማላመጣችም ጩኮ ወሰደቻ ጩኮ ይያለች ነይ ብላት። አሁን ከእንግዲህ እኔ አልጠቅም ማርጅቻለሁኝ ለእናንተ ማለትም እንደዚህ የሆንኩ ደም እየፈሰሰብኝ ማጸነ ወርዶ ምንኛ እየተንቀሳቀስኩ ይመጣለሁ አልመጣም አለችኝ። ስትለኝ ባለቤቴን ስጠይቅ ሂጂ አለኝ። ሄደሽ እስራኤል ጋር ስታደርሻት ነጻ ትወጣለች እና ገዝታው ስግቡ ሄደሽ ሰውን አውጥተሽ ሲሞታ ንገሪ አለኝ። ሄርኩኝ ሲሄድ አንድ ወንጌላዊ ነበር አጠገዋ የተቀመጠ። ለምን መጣሽ አትምጫ ለድ ማላልኩሽም አለችኝ። አይ እኔ እኮ አኪም ቤት አይደለም የሚወስድሽ እግዚአብሔር ሰው አለ ወደዛ ነው የሚወስድሽ ነጻ ትወጫለሽ ኦፕራሲዮንም አትሆንም ማጸንሽም አይወጣም ነጻ ትፈወሻለሽ ብዬ ስላት እሷ እምቢ ስትለኝ ያኛው እግዚአብሔር መጥቶልሻል አደራሽን በሷን እሷ ይህንን አይል መንገድ ተጉዛ ወደ ኋላ መጣ እምቢ ለምን ትያታለሽ አለ። እንደዛ ስላኝ እየለመንኳት እስከ 10 ሰዓት ሲቆይ 10 ሰዓት ተሳፍረን ወደዛ በሚሽቱ አንድ ሰዓት ገስታውስ መጣን። ስንመጣ እንደመጣን አንኳኳን ሞልቷል ስለ አራ ችግሬ ለግቢ ብቻ አስገቡናል። ገባን ስንገባ በሚሽቱ 2 ሰዓት ነው 3 ሰዓት አካባቢ የእግዚአብሔር ሰው መጣ። መጥቶ መጀመሪያ ፕሮግራም ምሳ እራት ከበላን በኋላ ፕሮግራም ነበረ። በፕሮግራሙ ላይ እየተናገረ እየመሰከረ እንደዚህ እየዞረ ያለ እኔን እሷን ወደፊት ገፈተርኳትና ወገቡን ያዥ አልኳት። ወገቡን ሁለቱንም በሁለቱም እንጨት አጠገቁ ቆሞ ያለ ያዘችው እንደዚህ ዞሮ ይሁንልሽ አላት ሆነላት። እግዚአብሔር ለዘላለም ይባረክ። ከዛ በኋላ ሁለታችንም ልጄ ነበረ እኔ እሷ ሆነን ወደ መጸለያ ቦታ ገባን። ቢሮ ስንገባ እሱ በእጁ ላይ ቀለጠች። እሷ በእጁ ላይ ስትቀልጥ እግዚአብሔር አምላክ ፈውሶሻል አንቺን ሽባ አድርጎ በዚህ በሽታ ሊገልሽ የሆነ አጋንንት አንቺን ለቆ ወጥቷል አለ። እግዚአብሔር ለዘላለም ዓለም ይባረክ። ጌታ ይባረክ። ልጄንም ጠርቶ እኔን የሚያገለግለኝ ባሪያ ይሆናል እግዚአብሔር ብሎታል አለ። ጸለየለት። ከዛ በኋላ በፊት ልጄ ቸርች አይደለም የሚገባ ከረምቡላ ቤት በዚህ እድሜው በማይሆን ቦታ ነው የሚውለው። አሁን ግን ማለዳ ተነስቶ ይጸልያል ወደ ቸርች ቅድሚያ ነው የሚሄደው። እግዚአብሔር ለዘላለም ይባረክ። ከዛ ሶስተኛ ምስክርነቴ
ባለቤቴን ስም ጠራ። መስፊን መስፊን ስለኝ መስፊን ባለቤቴ ነው አልኩኝ። ከዛ ቁልቻ ቁልቻ ብሎ ሲጠራኝ ቁልቻ ምሰራበት ቦታ ነው አለ አልኩት። አይደለም ትልቅ መሬት አለ አለኝ። አሁን አባታችን ሰጠን መሬት አለ አሉ። ማንም ከእጁ አይወስድም እግዚአብሔር አምላክ አስወርሶታል አለ። እግዚአብሔር ለዘላለም ይባረክ። ከዛ መጋቢት ሁለት አባታችን ሞተ። ሁሉም በእኛ ላይ ተነሱብን። እግዚአብሔር ያሰተን እናገር ዘንድ ጌታ ሰው ስላልሆነ በሱ ተማምነን ምንም አይመጣም ብለን ተዳፍረናል። ጌታ ለዘላለም ዓለም ይባረክ። ኢየሱስ ጌታ ነው። በእውነት በዚህ እድሜ እንደምታዩ ማጻን ይወልዳል ብለው ነበር። ነገር ግን እግዚአብሔር በባዳው አልፎ ነጻውቷቸዋል። ለጌታ ክብር ስጡ። መስፍን ይባላሉ። ከመጣው ከዚህ ከሞብል ሰፈር ነው። የሆነልኝ ነገር ባለፈው እዚህ እንደው በወላይተኛ ነበር። አሁን አዋሪው ከዘለ በኋላ አማርኛ ጨምር ያለው እዚህ ጋር ያገለገለ በጣም አምጻኛ ሰው ነበርኩ። ሱሳም ነበርኩ። ጫት በጣም ቀማለሁ፣ በጣም ጠጣለሁ። ግን እዛን ቀን ጫት የሚቅሙ ሰዎች ባንቴ ቤቱ ብሎ ነበር። አሁን ያንተ መንፈስ እኛን ደስ ይላል፣ ሰዎች ሁሉ እኛን ያስጠላል፣ ግን አንተ የርክበት ቦታ እኛን ውሰዱ ብሎ ብዙ ሰዎችን ወደ ጌታ ቤት ይዤ መጥቻለሁ። እንድመጡም አድርጌያለሁ። ኢየሱስ ጌታ ነው። ወጣት ብቻ ሌላው አይደለም። ነቢዮት ያስጠላ፣ ፓስተሮች ያስጠላ፣ ግን አንተ የርክበት የት ነው የምታመልከው ውሰዱ ብሎኝ ብዙዎችን እንድመጡ አድርጌ አምጥቼ፣ ከዛ ሁለተኛው ነገር ደግሞ አባቴ ሆይ ጌታ ኢየሱስ ሆይ የእስራኤል አምላክ ሆይ እኛ ቤት እንደፈለገ ነው የሚሆነው፣ ግን የነሱ ብር በከንቱ አይበላም። ብጡ ታሟል አባቴ፣ 20 ዓመት ምናምን ታሟል የኔ እድሜ። ከዛን አባቴ ብር ወደ እግዚአብሔር ቤት ከገባ ለክብሩ ቢሆን ብዬ ጸለኩ። እንደ ተባልኩ በሳምንቱ በህልም አባቴ ከአባት ታሞ ነበር። አባቴ እኔ አባቴ ይሞታል፣ በህክምና ስህተት ይሞታል፣ ስለዚህ ወደዚህ ካላመጣችሁ አልኩ። አራ ይሱ በቲቪም አይተናል፣ የእስራኤል ቤት ገብቶ በጣም እስራኤል ቀብቷል ሰዎቹ አሉና፣ እንደ ተባለው ማክሰኞ ደወሉ፣ አባቴን ይዘው መጡ። ኦሮብ እዚህ ሄድኩ፣ እዚህም አላመጣ የሱ ብር በገስታውስ እንደገባ ፈለኩ ብዬ እንዳመጡ ገስታውስ በሐሙስ ዕለት አስገባው። እንደገባ አባቴ ጋር ደረሰ። ያዋሪው መበላት አይችልም መጠጣትም አይችልም። አባቴ በሽታውን ከቤታ በኢየሱስም ከአንተ አንስቻለሁ፣ እድሜም ረዥም ነው አለ አባቴን። ወደ ቤት እንደሄደ ሰውነቴ በጣም ከበደ፣ ልብስ ላውልቅ ምናምን ብሎ መበላት ያልችለው ምግብ፣ መጠጣት ያልቻለው ውሃ፣ መንቀመንተኛ አንቶ እንቅልፍ ተኝቶ ሰላም ሆኖ አሁን ጭብጨባ ልልታ። ጌታ ይባረክ። ከሱ ጋር እግዚአብሔር እንዳለ አምናለሁ። ብዙ ነገር ሰርቶኛል። ያኔ ሰከራ መሆኑ ጠጪ መሆኑ ነው ሰዎች የሚያውቀው፣ ግን እኔን ብዙ አምኖ ጌታ ታርገን ጠቀ ህይወትን ቀይሯል። አሁን ከኔ ይልቅ የሱ እግዚአብሔር ቅርብ መሆን ስላለ ስለሆነ ለእኔ ይህ ስጋ አይብ ተከብት እንደከፈትል የሰማይ ዋይፋ መከፈት መዘጋት የሚችለው እሱ ስለሆነ ለእኔ ይህ ስጋ አይብ እንድከፈትል እንድጸልል ይጠይቃል። ሃሌሉያ! በደንብ ይጨበጨባል። እስኪ እንካ ያቺ ትንሽ ሱቅ አለች የለችም? አሁን ሱቁ አለች። ሱቁ አሁን ጫት የሚቅሙ ሰዎች የሚጠጥቦ ጸሎት፣ ጾም ጸሎት እናደርጋለን። ዝም ብሌ እየኖርኩ ነው። እኔ በፊት ሱቅ ነበረች፣ እዛ ነው ጫት የሚቅመው። አንተ ጸልይሃል፣ ጫቱም ቀረ፣ ሱቅም ቀርቶ በሱቅ ቦታ ላይ ሸቀጥ የለም። ጸሎት ተጀምረዋል ና ምትለው? አዎ፣ ጾም እዛ ጾም ጸሎት ያረጋሉ፣ ይጸልያሉ። ብዙዎች ይገባሉ። የእስራኤል አምላክ ስል ውሃ ሰጣለሁ። ተፈውሶ ነው የሚወጣው። እውነት ተፈውሶ ያዝልህ። እኔ ህይወት ይቀየር፣ ታሪክ ይቀየር። አሜን አሜን።